ኢትዮ ኢንፎሚዲያ የተለያዩ ማህበራዊ ፖለቲካይና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን። ተነስተልን ተመልካቾች ይህ ከዚህም ከዛም የተሰኘ መሰናዷችን ነው። በኢትዮ ኢንፎ ሚዲያ ተዘጋጅቶ ወደ እናንተ ይቀርብላችኋል። በየሳምንቱ የተለያዩ ጉዳዮችን አስቶ ይዳስሳል። በዚህ ሳምንት ለናነሳ የወደድነው ስለ ሰርግ ነው። ሰርግ ሲባል እንግዲህ የተለያዩ ነገሮችን ማንሳት እንችላለን። የቬሎ ክራይ ሊሆን ይችላል፣ ሜካፕ ስቱዲዮ፣ በአጠቃላይ ብዙ ነገሮች የሚወጡበት እንደሆነ ይታወቃል። በከተማ ውስጥ ዞር ዞር ይያልን ለሰርግ የሚያስፈልጉ ነገሮች ዋጋቸው ምን ይመስላል የሚለውን ቃኝተናል። ሰርግ ሲነሳ አንገብጋቢ ጉዳይ ነው ብለን ለናነሳው የምንችለው ሜካፕ ነው። ምክንያቱም ሁሉም ሰው የሰርጉለት ውብ ሆኖ መታየት ይፈልጋልና በአማካይ ከ5000 እስከ 25000 በሚደርስ ዋጋ የሜካፕ ማግኘት እንደሚቻል የተለያዩ የውበት ሳሎኖች ነግረውናል። እርግጥ ነው ከአንድ ቦታ አንድ ቦታ እጅግ በጣም የተለያየ ርቀት አለው። የተለያየ አይነት ስራም ይሰራሉ። እስቲ ምን ይመስላል የሚለውን ደግሞ እንመልከት። እንኳን ወደ ጆርዳን ላይት ሰላም መጣችሁ። የሙሽራ ፓኬጃችን 3 አይነት ፓኬጅ አለን። ፕላቲኒየም፣ ጎልደን፣ ሲልቨር የሚባሉ ፓኬጆች አሉን። 3 ይለያያሉ። ፕላቲኒየም ማለት የሙሽራ ፍሸና አለ። ሜካፕ በኤር ፕሬሸር ይጠቀማል። ከሰርጉና ከፎቶ ፕሮግራሙ በፊት ቴስቲ ሉክ አለ። ስፓ እጅና እግር መቀባትና መሰራት አለ። ሂዩማን ሄር ከኛ መጠቀም ከፈለጉ 5500 ያስይዙና ሂዩማኑን ተጠቅሞ ሲመልሱት ያስቀመጡት ብር ይመለሳል። ቻርጅ አያረግም። እና ለመልሶ ጸጉር ስራ፣ ሜካፕ፣ እጅና እግር ስራ፣ ሽላክ መቀባት፣ ጄል መሞላት ይቻላል። ለሰርጉ ቀን ጧት ካሉበት አምጥተን ወደ ነበሩበት እንመልሳለን። ሰርቪስ አለው ማለት ነው። የሰርጉ እለት ላይ ሆቴሉ ድረስ ወይም ቤቱ ድረስ መተን ሪፍሬሽ እናረጋለን። ከሰርጉ 4 ሳምንት በፊት ፌሻል እና ማሳጅ በሞቀ ኤክስትራ ቨርጂን ኦሊቭ ኦይል ይሰራሉ። ከሰርጉ 3 ሳምንት በፊት አንድ ሳምንት ጃምፕ ያረጋሉ ነው የሚመጣው። 3 ሳምንት ሲቀረው ለሰርጉ ስቲም ከስዊድሽ ማሳጅ ጋር ወይም ሞሮኮ ባዝ መርጦ ይሰራሉ። ከሰርጉ 1 ሳምንት በፊት ስቲም ወይም ሞሮኮ ባዝ ማሳጅ በሞቀ ኤክስትራ ቨርጂን ኦሊቭ ኦይል አለ። ሙሉ የሰውነት ዋክስ አገልግሎት አለ። ይሄኛው አንደኛው ፓኬጅ ነው፣ ፕላቲኒየሙ ማለት ነው። ይሄ 25000 ብር ነው ፕራይሱ። ሁለተኛው ጎልደን ፓኬጅ ነው። የሙሽራ ፍሸና አለ፣ ሜካፕ አለ፣ ስፓጅና እግር መሰራትና መቀባት አለ። ሂዩማን ሄር ቅድም እንደነገርኩሽ መጠቀም ይቻላል። እዚህ ላይም ከሰርጉ በፊት ላለ የፎቶ ፕሮግራም ፍሸና፣ ጸጉር፣ እጅና እግር ስራ አለ። የሰርጉ እለት ላይ ሪፍሬሽመንት አለው። ይሄም እና ከሰርጉ 1 ሳምንት በፊት ስቲም ወይም ሞሮኮ ባዝ ይጠቀማሉ። ማሳጅ በቦዲ ኦይል አለው። ሙሉ የሰውነት ዋክስ አገልግሎት አለን። ከሁለት ሳምንት በፊት ፌሻል ይሰራሉ። ይሄኛው ሁለተኛ ፓኬጃችን ነው፣ 22500 ነው። ሶስተኛው ሲልቨር ፓኬጅ ነው። የሙሽራ ፍሸና አለ፣ ሜካፕ አለ፣ እጅና እግር መሰራት አለ፣ ጄል መሞላት፣ ሽላክ መቀባት ይቻላል። ከሰርጎ በፊት ላለ የፎቶ ፕሮግራሙ ሜካፕ፣ ጸጉር፣ እጅና እግር ስራ አለ። ከሰርጉ በፊት 1 ሳምንት ሲቀረው ለሰርጉ ስቲም ወይም ሞሮኮ ባዝ መርጦ መጠቀም ይቻላል። ይሄኛው 20500 ነው። አሁን አንደኛው ላይ ትልቅ ልዩነት ነው ያለው። ለምን ከሰርግሽ በፊት ከመልስሽም ከሰርግሽም በፊት ቴስት ሉክ አለ። የሚያምርብሽን ነገር በራስሽ በፎቶ ላይ ሳይሆን በራስሽ ላይ ትመርጫለሽ ማለት ነው። አንቺ ወደድሽውን ሳይሆን ያማረብሽን እንድትሰሪ ማለት ነው። መጀመሪያውኑ ስለሚያዩት ሜካፑ የሰርጉ ቀን ጥሩ ይሆናል እና መልስም አለው። የመልሱ ቀንም ጥሩ ይሆናል። አልባሶ መሰራት ምናምን ይቻላል ለመልሱ ጊዜ እና ትልቅ ልዩነት እንድታመጣ ሙሽሯ ከወር በፊት ነው እንክብካቤው የሚጀምረው። ማሳጁ፣ ሞሮኮም፣ ዋክሱም አሁን ላንድስኬፕ ከሄደች በኋላ ይደክማታል። ማሳጅ መውሰድ ትችላለች። ሪላክስ እያረገች ነው፣ ሰርጓን እየተዝናናችበት ነው የምታሳልፈው። ብዙ ድካምም አይኖራት። ሞሮኮ ትሰራለች፣ ፌሻል ትሰራለች እና ሙሉ ዋክስ አላት። ትልቅ ለውጥ እንዲኖራት ማለት ነው። ሙሽሯ ሰፊ ልዩነት እንዲኖራት ካለችበት ላይ እየተዝናናችም እያስዋብናትም ነው የምንሄደው አንደኛው ላይ እና ሪፍሬሽመንትም አለው እንደነገርኩሽ። ሁለተኛ የሚለየው ከአንደኛ ቴስቲ ሉክ የለውም፣ መልስ የለውም እና ከአራት ሳምንት በፊት የነበሩ እንክብካቤዎች 1 ሳምንት ይሆናል። ሁሉም ነገር ይቀንሳሉ። ሶስተኛ ደግሞ ከሁለቱም በጣም የሚለየው ሙሽራ ሁነሽ ሳታረጋቸው ማለፍ ማቻቸው ነገሮች ብቻ ናቸው ያሉት።
ሜካፕ ያስፈልግሻል መፈሸን ያስፈልግሻል ጥፍር እጅና እግር መሰራት ያስፈልጋል ቢያንስ ምንም ባታረጊ እንኳን ወይም ስቲም ወይም ሞሮኮባዝ አንዲ ትገቢ ጥሩ ነው ይሄ ብቻ ነው ያለው ሶስተኛ አይተሻት ከሆነ ትንሽ ነሽ እንት ነው ብዙ ጊዜ የሚመርጡት አንደኛ ፓኬጅ ነው ለምን መልስ ይኖረዋል ብዙ ነገር ስትጠቀሚ ፕራይሱ ትንሽ ልዩነት ነው የሚኖረው ከሶስተኛ ላይ ወደ አንደኛ ስትመጪ ትልቅ ነገር ስትጠቀሚ ሁሉም ነገር ይቀንሳል እና ሁሉም ሙሽራ የሚመርጠው አንደኛው ላይ ነው ብዙ ጥቅምም ያለው አንደኛው ላይ ነው አንደኛው ፓኬጃችን ስቱዲዮአንም መልሷንም እስኪያልቅ ድረስ ከስቱዲዮ ጀምሮ እስከ መልስ ላይ እስኪያልቅ ድረስ ከኛ ጋር ነች ማለት ነው ስቱዲዮኛ ጋር ተሰራለች አንድ ነው በቃ ስቱዲዮ ጧት ተሰርቶ እኛ ጋር ይመጡና ሪፍሬሽ ተደርጎ ነው ከሰዓት የሚሄዱት እና አንድ ቀን ነው እሱኛ ጋር ተሰራለች ስቱዲዮ ነው ከሰርጓ በፊት እና ከስቱዲዮ በፊትም ደሞ ቴስት ሉክ ተሰራለች እኛ ጋር ሳለ ስቱዲዮዋ ትመርጣለች ማለት ነው ስቱዲዮዋ ላይ ደሞ ሌላ አይነት ነገር ስለሆነ የምትሰራው በመርጫቸውን መጀመሪያ እናስቀድማለን ሳልፎ ለኛ ከሰጡን ደሞ እኛ ለነሱ ያምራል ብለን ያሰብነው ነገር እንሰራቸዋለን የሰርግሽ ሳይደርስ ሁለቴ ሶስቴ ስለምትሰሪ ሜካፕ የቱ ሞር እንደወደድሽው የቱ ጋር የሆነ ነገር ቢጨመር ደስ ይልሻል ምን ቢቀየር ደስ ይልሻል እያየሽው ነው የምትሄጂው እና መጨረሻ ላይ ሲሆን ያሉትን ሁሉም ስህተቶች ተስተካክሎ ስለሆነ የምትሰሪው የሰርግሽ ቀን ከሁሉም ቀን ይለያል ማለት ነው የሚሆነው የምትሰሪው ሁለተኛው እንግዲህ ቬሎን በእናነሳ ከ5000 እስከ 10000 በአማካኝ እንደሚገኝ በተለያየ አካባቢ የሚገኙ የቬሎ ማከራያ ሱቆች ነግረውላል ለስቱዲዮ ለመስክ እንዲሁም ደግሞ ለሰርጉለት የሚሆን ነገር ግን ከ5000 እስከ 10000 በአማካኝ እንደሚገኝ ነው የነገሩን ነገር ግን በአማራጭነት ደግሞ የባህል ልብስን መጠቀም ለሚፈልጉ ሰዎችም እንዲሁ አነጋግረናል እሱን ተከታትለን ተመልሰን እንገናኝ ለምሳሌ ሰርግለት በርግጥ ዲዛይንም አሰራሩም እያደገ የሚሄደው እዛ ጋር ተቀባይና ለባይ ሲኖር ነው ማለትም አሁን የሰርግ ልብስ ይታሰብ ሁሌ የውጪው ነው የሚታሰበው ማለትም እኛ ሀገር ላይ ያለው ነገር ላይ አሁን ድሮ አባቶች እና አባቶቻችን የሚገቡት ወራቸው ልብስ ነው የራቸው ጥበብ በራቸው ልብስ ተጋብተው የራሳችን ነገር ነው ይዘው የሚሄዱት መሆንም ያለበት ያ ነው ምክንያቱም እኛ ከውጭ ከሚላኑ ወይ ከፈረንሳይ ከተለያዩ ሀገሮች የመጣ ብራንድ ቬሎ የሚለው ሰው አያቆምኩ ቬሎ ስታይ ተመሳሳይ ስታይል ነው ማለት ግን በጥበብ ቢሰራ ግን በጣም ልዩነት አለ ምክንያቱም ጥበብ በራሱ የሚታይ ልዩነት ስለሆነ ማለት አሁን ብዙ ሰው በርግጥ ዋጋው በግዢ ደረጃ ከሆነ ከኛ ልብስ ቬሎ የቬሎ ዋጋ ይበልጣል አጋጣሚ ግን በክራይ ስለሚገኝ ሊሆን ይከቻለ በስተቀር ቬሎም በክራይ ይገኛል ግን የባህል ልብስኛ ዲዛይን አድርገን ሰርተን ለሙሽራ የሚሆን ሰርተን አናከራየው ሽያጭ ካልሆነ ግን ወሱ ግን በምንም የሚገናኝ ነገርም አይደለም ማለትም የመገናኘት ብቻም ሳይሆን የመቀራረብ ራሱ ነገር የለው ቪሩ ተመሳሳይ ነገር ናቸው ሁሉ ነጭ ነው ነጭ ያለው ነገር በፈርጦቹ ተመሳሳይ ናቸው ግንኛ ጋር ደግሞ የሽመና ጥበቡ በቃ በጣም ከፍ ያለ ነው በብዛት ህንዶች ልክ እንደዚህ ራሳቸው ነገር የሚጠቀም ነገር አላችሁ ሰርጋቸው ላይ ምናምን ላይ እና እኛም ሀገር ላይ ቢለመድ ያው የተሻለ ነው ብዬ አስባለሁ የተሻለ ነገር ከፈለግ የተሻለ መክፈል አለበት የሰርጎን እኮ 10 ሺህ ይሸጣል 30 እስከ 40 ሺህ ሊወጣ ይችላል ማለትም እንደ ዲዛይኑ ነው እንደምጨርሽበት ጊዜ እኮ ነው እንደ ጥበቡ አሁን ለምሳሌ አሁን ቀንም ለሊትም ቁጭ ብለሽ ምሰሪው ስራ ወር የሚጨርስብሽ ከሆነ አስቢ ጊዜሽን ባለሙያም ታስቸግሪው ምናምን ያ ሁሉ ነገር በጣም ጊዜ የሚወስድ ነገር ነው ለዛ ነው እንጂ ያኛው በብዛት በእጅ ቢሰራ ግን ማሽን ነው የሚሰራው የውጪው በብዛት ከኛ ልዩነቱ አንድ ሜደ በእጅ የሚሰሩ አይደሉ በሳምንት ከዚህም ከዛም በተሰኘው መሰናዷችን የዳሰሰን የምንገኘው ሰርግን ነው አሁን ደግሞ ልንመለከት የወደድ ነው ፎቶና ቪዲዮን ነው እንግዲህ የተለያዩ የፎቶ ስቱዲዮዎች ጋር ጎራ ብለን ዋጋ ተመልክተናል ለርግጥ ሰፋ ያለ ልዩነት ነው የተመለከት ነው ከ15000 እስከ 120000 ባለው ዋጋ ድረስ እንዳለ ነው የተመለከት ነው እርግጥ እንደ ቦታው ርቀት እንዲሁም ደግሞ ለሰርጉለት ስቱዲዮ የተለያዩ ጉዳዮችን ተጨምረውበት የዋጋው ልዩነት ተፈጥሯል እንዴት ነው እስቲ የሚሰራው ዋጋውስ ምን ይመስላል የሚለውን ደግሞ ተመልክተን እንገናኛለን ያው ሰርግ ምን ሰራው እንደየሰው ፕሮግራምና እንደየሰው
ያዘጋጁት ፕሮግራም አይተን በሁለት ካሜራ ይሆናል በአንድ ካሜራ ይሆናል እንደየ ፕሮግራሙ እነሱን በሚፈልጉት እንትን አዘጋጅተን ሙሉ ማቴሪያል አለ እስከነ አንዳንዱ ድሮንም ሌላ ሌላ ተጨማሪ ካሜራዎችም ካስፈለጉ ጨምረን እንሰራላቸዋለን ማለት ነው። እኔ ዝቅተኛ ማስከፈለው 25000 ብር ነው። 25000 ብር ከዛ በላይ ነው የምሰራው ማለት 25000 ብር እንዳልኩ ሁሉንም እነዚህን ሁሉ ነገር ፓኬጁ አያንስም። ሜቢ ሊያንስ የሚችለው የምንሰጣቸው ለምሳሌ 50 በ80 ቦርድ ኦፍ የሚለው ሜቢ ሊያንስ ይችላል። 400 ፎቶ የሚለው ሊያንስ ይችላል። እነዚህ ቴንክ ዩ ካርድ 500 የሚሆነው ለምሳሌ ወይ ደግሞ ሊያንስ ይችላል። ልክ እንደ ዋጋው ይጨምራል ማለት ነው። ትንሹ እስካሁን ድረስ ትንሹ አመትባል ፕሮግራም 15000 ብር ነው የምሰራው። እቺ ዘይም ብዙ ጊዜ ቪዲዮ ብቻ ከሆነ ነው ወይ ፎቶ ብቻ ከሆነ ማለት ነው። ትልቁ የሚባለው ደግሞ እስከ 120 130 ድረስ ሊሄድ ይችላል። ከሀገር መውጣት ያካተተ ግን ከሀገር መውጣት ሲሆን ምናልባት ቲኬትና አንዳንድ ነገሮችም እነሱ ይችላሉ ማለት ነው። የምንቆይበት ዘጋ ችለው ምናምን ያ ሄደን እዛ 4 ቀን 5 ቀን የሚቆይበት ጠንቆይተን ማለት ነው። ስለዚህ እስከ 120 ሺህ እኔ እስካሁን ከፍተኛ የሰራሁት 50000 ብር ነው። 50000 ብር ነው የሰራሁት 600 ፎቶ ዊዝ አልበም 500 ቴንክ ዩ ካርድ በቃ እንደዚህ ያለ ከፍ ከፍ ያለ ይላል ማለት ነው። በዚህ መንገድ ነው የሰራሁት። የሰርግ ፓኬጅ ምንድነው? ለምሳሌ ነው ኮመን ሊመሰራው 400 ፎቶ በአልበም 50 በ80 ቦርድ ወይም ፍሬም ፎቶ ኤችዲ ቪዲዮ በሁለት ዲቪዲ ኮፒ አድርጌ እና የዚህም ሶፍት ኮፒ ፍሪ ነው ይሰጣቸዋል። ሁሉ ሰርግ ሲባል ጊዜ የሰው ፕሮግራም ነው። ሰው እንደ ያቅሙም እንደ የፍላጎቱም ይለያያል። ሁሉም ሰው አንዳንዱ ሰው ለምሳሌ ይሄ መስክ ስቱዲዮ የሚባል እንደ ድራማ ነው የሚመስለው። ስለዚህ አይፈልገውም። ሰርጉን ቀን ብቻ ነው የሚቀረጸው። ኢቭን ሰርግ ቀን ሆኖ ራሱ ይሄ ቤት ውስጥ ምናምን የሚባለው አይቀረጽም። ቶታሊ የማታው ፕሮግራም ብቻ የሚበላው ቤት የሚጠጣበት የሚጨፈርበት ብቻ ሊያዘጋጅ ይችላል። ስለዚህ አኮርዲንግሊ ነው። ግን እኛም ለሙሉ የሚሆን ፓኬጅ አለን። የመስክም የስቱዲዮም የሰርጉ ቀንም መልስም ቅልቅልም ካለ ኢቨን ሌላ የቤተሰብ ጥሪዎችም ካሉ ሄደን አቴንድ አድርገን ቀርጻለን ማለት ነው። ፕሮዳክሽን ሰው በሚፈልገው መልክ እናዘጋጃለን ማለት ነው። ለምሳሌ በመስኩ ሌቨል እንኳን ከሄድን መስክ እዚህ አዲስ አበባ ውስጥ ሸገር መናፈሻ ሄዶ መስክ የሚነሳ ሰው አለ። እስከ ከአዲስ አበባ ውጭም ሞምባሳም ዱባይም ሄዶ የሚነሳ ሰው አለ። አሁን ደግሞ አስመራ ተከፍተዋል። አስመራም ኦፈሮች እየመጡ ነው። ፓኬጆቹ የሚያካትቱት ያው ብዙ ነገሮች ናቸው። ከላንድስኬፕ አንስቶ እስከ ዌዲንግ ሪያቸው ድረስ ማለት ነው። ለምሳሌ ላንድስኬፕ ላይ ያለው ፓኬጅ ላንድስኬፕ ላይ ቦታ እነሱ የፈለጉትን ይመርጣሉ። እኛ እነሱ በመረጡት ቦታ መሰረት በራሳችን መኪና የራሳችን ባለሙያዎች ይዘን በታይም በሱ በአረግነው ውል መሰረት ተገናኝተን አሪፍ ፎቶ እንሰራለን። እንደ ስምምነታችንም ቪዲዮም እንደዚህ ለምሳሌ ሙዚቃ ካለ ሊፕሲንግ ማሰራት ሊሆን ይችላል። ሌላው ደግሞ ለየት የሚያደርገው ነገር ደግሞ ምንድነው ይሄ ሰው ባልና ሚስቶቹ ከዚህ በፊት ያሳለፉባቸው ላይፎች እንዴት እንደተገናኙ ምን ያህል እንደሚዋደዱ ኢንተርቪው ነገር እንሰራላቸዋለን በላንድስኬፕ ቀን ማለት ነው። ቪዲዮ የሰርጋቸው ዕለት በፕሮጀክተር የሚገቡበት ቀን ላይ እንዲታይ እናደርጋለን ማለት ነው። ፎቶግራፍ ፓኬጆች አሉት። የአልበሙ ሳይዝ አለ። የስቱዲዮ እና መስክ በተለይ ማለት ነው። ስለዚህ እንደ ፔጁ ብዛት እንደ አልበሙ ፔጅ ብዛት እና እንደ አልበሙ ሳይዝ ልዩነት ከዛ በኋላ ደግሞ የሚሰራበት በሌዘር ከቨር አለ፣ በፎቶ አለ፣ የተለያዩ እንትኖች አሉ። አኮርዲንግሊ አንዱን መርጠን በመረጡ መሰረት ነው ዋጋው የሚወጣው ማለት ነው። ለምሳሌ ሌዘር ከቨር ያለው አለ እዛው ፎቶ ይሰራል። ከዛ በኋላ ደግሞ 30x30 30x45 ያለ ደግሞ የተለያዩ ሳይዞች አሉ። ከዛ ፔጁ ብዛትም 10 ፔጅ አለ። 10 ፔጆች አይሚን 10 ወረቀት ነው። 20 ፔጅ ይሆናል ወይ 40 ፔጅ ይሆናል ወይ ምናምን ፔጅ ይሆናል። which is እሱ እየበዛ ሲሄድ የፎቶ ቁጥሩም እዛ የሚከተው እየበዛ ይሄዳል። ስለዚህ ዋጋውም እየጨመረ ይሄዳል ማለት ነው። ስለዚህ አኮርዲንግሊ እነሱ እንደሚመርጡት ይሆናል ማለት ነው። እንት የሚለው በዛ ሬንጅ ይሄዳል ማለት ነው። እኛ እንትነን ፍሌክሲብል ነን። ዋጋችን ላይም እንትን ላይ ብዙ ከስተመር እንዲኖር ነው የምፈልገው። ኦሬዲ ብዙ ከስተመር አለን።
ስለዚህ ለሚመጡ ሰዎችም እንደየፕሮግራማቸው እንደየአቅማቸው የሚያስተናግድ ፓኬጅ ስላለን ያለ ምንም ችግር ይምጡና ችግር የለም የሚፈልገው ዲስካውንት እንሰጣለን። በሳምንት ከዚህም ከዛም በተሰኘ መሰናዶአችን ሰርግን ተመልክተናል። ቪዲዮ እንዲሁም ደግሞ ሜካፕ እንዲሁም ቬሎ ክራይና የባህል ልብስን ጨምረን የተለያዩ ጉዳዮችን ዋጋቸውን እንዲሁም ደግሞ ምን ምን ያካትታሉ የሚለውን ዳሰናል። በቀጣይ ሳምንት በሌላ ዝግጅት እንገናኛለን። መስከረም ቸርነት አብራችሁ ቆይታና አደረኩ። መልካም ሳምንት።